ሰላም ውድ ተመልካቾቻችን በሀገር ውስጥ እንዲሁም በመላው ክፍለ ለማት የምትገኙ ይህ በንቁ ሚዲያ ተስገሽተው የሚቀርብላችሁ ዜናችን ነው ከዜናዎቹ ጋር አብሬያችን ቆየው ሶስትና ተስፋዬ ነኝ በአዲስ አበባ ሀገረ ስብከት የንፋስ ስልክ ክፍለ ከተማ ክህነት ማይበራዊ ልማትና በፋይናንስ ስርዓት የላቀድ ላሳዩ ገዳማትና ድባራት እውቅና ሰጠ ሞገሱን ያለው የ214 ዓ ምት በጀት ዓመት የሥራ ዘመን ማጠናቀቅን ተከትሎ በክፍለ ከተማው ስር የሚገኙ ገዳማትና አድባራት ያበረከቱትን አስተዋጽኦ እውቅና የሚሰጥ መርሃ ግብር የቅዱስ ኒዶስ ዋና በ በሰሜን አሜሪካ የኒውዮርክና አካባቢው ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር በተገኙበት በሥርዓተ ገብርኤል ቤተ ክርስቲያን የስብከተ ወንጌል አዳራሽ ተከናውኗል በመርሃ ግብሩ የመክፈቻ ንግግር ያደረጉት የክፍለ ከተማው ስራ አስኪያጅ ሊቀ ዳዊት ታደሰ ይህ መርሃ ግብር ደስታ የወለደው መርሃ ግብር ነው የእግዚአብሔር ፈቃድ ሆኖ በተቀመጥንበት ቦታ በጋራ መዘገብ ነው የሥራ ፍሬ በጋራ ሆነን የረዳንን ያገዘንን አምላክ ለማመስገን የተሰባሰብንበት ዕለት ነውም ብለዋል ክቡ ሥራ አክለውም ገዳማትና አድባራቱን ጨምሮ በተሰማሩበት የቤተ ክርስቲያን አገልግሎት ብዙ ለደከሙና ከፍተኛ የሥራ ውጤት ላስመዘገቡ አስተዳዳሪዎች በየደረጃው ያሉ የሥራ ኃላፊዎችና ምክትል ሊቃነ መናበርት ምስጋና የምናቀርብበትና እውቅና የምንሰጥበት ነውና እንኳን አደረሳችሁ ሲሉም ገልጸዋል ወደፊትም እግዚአብሔር እንደረዳን እንደዚህ አይነቱን የመመሰጋገን ተግባር የሚቀጥል ይሆናል ሲሉ ክቡ ስራ አስጊያጁም አስገንዝበዋል የክፍለ ከተማው ጽፈት ቤት የ2014 ዓ ም በጀት ዓመት በጽፈት ቤቱ ያለውን የስራ ክንውን ጨምሮ በስሩ የሚገኙ 39 ገዳማትና አድባራት የተመዘገበውን ውጤት አስመልክቶ በጽፈት ቤቱ የቁጥጥር አገልግሎት ዘርፍ ኃላፊ መምህር ዝራ መሰረት ሪፖርት ቀርቧል በቀረበው ሪፖርትም ጽፈት ቤቱ በበጀት ዓመቱ ባስቀመጠው እቅድ መሠረት ከሀገረ ስብከቱ የሚመጡ የስራ መመሪያዎችንና ልዩ ልዩ መልእክቶችን በየገዳማቱና አድባራቱ ተፈጻሚ እንዲሆኑ በማድረግ በየቦታው የሚሰጠውን መንፈሳዊ አገልግሎት በማጠናከርና የቤተ ክርስቲያን ይዞታ በማስከበር ረገድ በርካታ ስራዎች መሰራቱም ተገልጿል በ2013 ዓ ምት ከገዳማትና አድባራቱ የተሰበሰበው የሀገረ ስብከቱ 20 ድርሻ 61 ሚሊዮንም እንደነበር ያስታወሰው በበጀት አመቱ ግን 23 ሚሊዮን ጭማሪ አሳይቶ 84 ሚሊዮን መድረሱን አብራርተዋል በዚህም ጽፈት ቤቱ ትልቅ ኩራት ተሰምቶታልም ብለዋል በእለቱም መልካም አስተዳደርን በማስፈን ሀገረ ስብከቱ 20% ድርሻ በወቅቱና በሰዓቱ በመክፈልና ሁለንተናዊ የልማት ስራዎችን በማፋጠን የሚሉ መስፈርቶችን በማስቀመጥ ከፍተኛ ውጤት ላስመዘገቡ የገዳማትና አድባራት በሶስት ምድብ ለሽልማት መመልመላቸውንም አሳውቀዋል በዚሁም መሠረት ላፍቶ ፈለገ ብርሃን ቅዱስ ስላሴ ጀሞ ደብረ ሰላም መዳህኒ ዓለም ደብረ ብስራት ቅዱስ ገብርኤልና ጎፋ መካነ ብርሃን ቅዱስ ራኤል አብያተ ክርስቲያናት በአንደኛ ደረጃ የልዩ የፕላቲንየም ተሸላሚ ሲሆኑ ላፍቶ ደብረ ትጉሃን ቅዱስ ሚካኤል መካኒሳ ቅዱስ እግዚአብሔራ ፈለገ ዮርዳኖስ ቅድስት እና መካኒሳ ደብረ ገነት ቅዱስ ሚካኤል አብያተ ክርስቲያናት ደግሞ ሁለተኛ ደረጃ በመያዝ የወርቅ ተሸላሚ ሆነዋል። የሁለት አመት ምስርት የሆነችውን ሜጢ ሆርሲሳ ቅድስት ማርያምን ጨምሮ ላፍቶ ደብረ ኢያሪኮ መድኃኔ አለም ፉሪ ጽርሀ ንግሥት ቅድስ ና ጀሞ ቁጥር ሶስት ደብረ ኃይል ቅዱስ ገብርኤልና ቅድስ ታርሴማ አብያተ ክርስቲያናት በሶስተኛ ደረጃ የብር ሽልማት ሲያገኙ ለቀሪዎቹ ሌሎች አጥቢያዎች የተሳትፎ ሰርቲፊኬት ተበርክቶላቸዋል ከዚህ ባሻገር የክፍለ ከተማው የሥራ ኃላፊዎችን አካቶ ከፍተኛ ውጤት ላስመዘገቡ የአድባራትና ገዳማት አስተዳዳሪዎች ዋና ጸሐፊያን ምክትል ሊቃነ መናብርት እንዲሁም ሂሳብ ሹሞችና ቁጥጥሮች የስድስቱ ቅዱሳን ፓትርያርኮች ፎቶ የታተመበት ሪቫንና የሰርተፊኬት ስጦታ ተሰጥቷቸዋል የአዲስ አበባ ሀገረ ስብከት ዋና ሥራ አስጊያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ለአስተዳደር የጋራ ስራ እንጂ የግል ስራ የሆነ የክፍለ ከተማው ስራ አስኪያጅ እናንተን ይዘው ለዚህ የደስታ ቀን በቅታችኋል ይህም የሚገባ የሥራ ማነቃቂያ ተግባርም ነው ብለዋል አስቀድሞ ቤተ ክርስቲያን በጋሻ መሬት ተደዳደር ነበር አሁን ግን ሚመናን ጋሻ በማድረግ ብዙ ሥራዎች እየተሰሩ ነው እንደ ኑሮ ውድነቱ ሳይሆን ይህ ህዝብ እያጣና እየጎደለበትም ለቤተ እግዚአብሔር በመስጠቱ ገቢያችን ጨምሯልና ሁላችሁ ምስጋና ይገባችኋልም ሲሉ አመስግነዋል አሁን ያለንበት ጊዜ ማይበሉ ከባድ ነው ነገር ግን በዙሪያችን ያለውን ማይበል ለመሻገር ሁላችንም መቅዘፍ አለብን በጋራ በመሆን ጠንክረን ከሰራን ደግሞ ለዚህ አይነቱ የደስታ ቀን እንደርሳለንና በጋራ እንስራ ለደከሙ ወንድሞችም ምስጋና እንስጥ ያሉት ደግሞ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ልቀት ጉሃን ቀሲስ ታጋይ ታደለ ናቸው በመጨረሻም የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ጳጳስ ዶክተር ብፁ አቡነ ጴጥሮስ እግዚአብሔር መልካምን በክፉ ቀን እንኳን እንዲህ ያከብራል በየትኛውም ዘርፍ እንሰለፍ ሁላችንም ግን አክብሮ ያስከበረን እግዚአብሔር ነን ብለዋል አያይዘውም ካህን የመጀመሪያውም የመጨረሻውም ዓላማው የእግዚአብሔር ቃል በልቡ በእጁም ሆነ በአይምሮ አንግቦ መገኘት ነውና በዚህ ሁኔታ እየተጋገዝን እየተመሰጋገን ታላቋን ቤተ ክርስቲያን እናስከብር ሲሉ አባታዊ መልእክታቸውንም አስተላልፈዋል በዕለቱም ብፁዕ አቡነ ጴጥሮስ ዶክተር ጨምሮ የሀገረ ስብከቱ ዋና ስራ አስጊያጅ ሊቀ ቁባኤ ተክለ ሃይማኖት ወልዱ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሀገረ ስብከቱና የክፍለ ከተማው የሥራ ኃላፊዎች የአድባራትና ገዳማት አስተዳዳሪዎችና የአስተዳደር ሰራተኞች እንዲሁም ምክትል ሊቃነ መናበርስ ተገኝተዋል የቃሊቲ ደብረ ገነት ቅዱስ ሚካኤል ና ደብረ ቁስቋን ቅድስ ቤተ ቤተክርስቲያን አዲስ ለሚያሰራው ህንፃ ቤተክርስቲያን የመሰረት ድንጋይ አስቀመጠ ተጨማሪ በአዲስ አበባ ሀገረ ስብከት በአቃቂ ክፍለ ከተማ ቤተ ስር የሚገኘው የቃልቲ ደብረገነት ቅዱስ ሚካኤል ና ደብረ ቁስቋም ቅድስት ማርያም ቤተ ክርስቲያን አዲስ ለሚያሰራው ህንጻ ቤተ ክርስቲያን የመሰረት ድንጋይ ተቀምጧል በሀገረ ስብከት ውልቅ ባጳስ ብጹ አቡነ መልክ ጼዴቅ መልካም ፈቃድ ና አባታዊ ውክልና ሰጭነት በቦታው ተገኝተው የመሰረት ድንጋዩን ያስቀመጡት ደግሞ የብጹነታቸው ፕሮቶኮል ክቡር ሊቀ ጉባኤ ቆሞስ አባ ሀይሉ እንዳለ ናቸው ሊቀ ጉባኤ ቆሞስ አባ ሀይሉ እንዳለ ከመሰረት ድንጋይ ማስቀመጥ በኋላ ባደረጉት ንግግር ህንጻ ቤተ ክርስቲያን በማነጻችን በተረጋጋ ሁኔታ እግዚአብሔርን ከማምለካችን ቤተክርስቲያናችንን ባለፈ የመሰባሰባችን ምልክት ነው ብለዋል አያይዘውን በዛሬ ሁለት ያስቀመጥ ነውን የህንጻ ቤተ ክርስቲያን ከመሰረት ድንጋይ ጀምሮ በደብሮ የሚታየውን የልማት እንቅስቃሴ ከዳር ለማድረስ እግዚአብሔር የሰጣቸውን ልዩ ጸጋ ተጠቅማችሁ በአጭር ጊዜ የህንጻ ቤተ ክርስቲያኑ ግንባት አጠናቁ ሲሉ አባታዊ መልእክታቸውን አስተላልፈዋል በመርሃ ግብሩም የብፁነታቸው ፕሮቶኮል ሊቀጉባኤ ጉባኤ አባ ሀይሉ እንዳለን ጨምሮ የሀገረ እቅድ እቅድና ልማት ዋና ሀላፊ መምህር መሀ መኳንንት የክፍለ ከተማ ስራ አስኪያጅ መምህር ገነት ልሳን ወርቅ ተስፋ የደብሩ አስተዳዳሪ የክፍለ ከተማ የስራ ሀላፊዎች የአድባራትና ገዳማት አስተዳዳሪዎች የደብሩ ካህናት እንዲሁም ሰነበት ትምህርት ቤት ወጣቶች ና በርካታ መመናን ተገኝተዋል የአርመን ፓትሪያሪክ ብዙ ቅዱስ አራም ቀዳማዊ ከአርመን ወጣት የዩኒቨርሲቲ ተማሪዎች ማህበር ጋር ተወያዩ ሜሮን ተፈራ ቅዱስነታቸው የአርመን ፓትሪያሪክ ብጹ ወቅዱስ አራም ቀዳማዊ ከአርመን ወጣት የዩኒቨርሲቲ ተማሪዎች ማህበር ቁጥራቸው ከ ሰማኒያ በላይ ከሆኑ ወጣቶች ጋር በፒክፊያ ግቢ ውስጥ በሚገኘው የኪልቅያ ትምህርት ቤት አዳራሽ ውይይት አድርገዋል ፓትሪያሪኩ አስተባባሪነት የአርመን ቤተ ክርስቲያን ዩኒቨርሲቲ ተማሪዎች ችብረት ዲያስፖራ አርመናዊ ወጣቶች ዛሬና ነገ በሚል ርዕስ የአንድ ቀን መርሃ ግብር አዘጋጅቷል በውይይቱ ወቅት ቅዱስነታቸው አንድ ማህበረሰብ ያለ ወጣት መደብ የወደፊት እድል ሊኖረው እንደማይችል ና ወጣቱ መሰረቱንና ህልውናውን የሰጠውና የወደፊቱን የሚከፍት ሀይል መሆኑን በአጽንኦት ሰጥተዋል አሮጌው ትውልድና አዲሱ ትውልድ በመደማመጥና በመነጋገር ሊተዋወቁ ስለሚችሉ ስለ ወጣቶቹ ማውራት ሳይሆን መነጋገር አለብን ሲሉ ፓትሪያሪኩ ጠቁመዋል ቅዱስነታቸው በንግግራቸው ማጠቃለያ ላይ የወጣቶችን ጥያቄዎች በማድመጥ ለጥያቄዎቻቸው ምላሽ የሰጡ ሲሆን በዋናነትም በሀገሪቱ በተከሰተው ማህበራዊ ና ኢኮኖሚያዊ ቀውስ ሳቢያ ስደት ስላሉ ወጣቶች ለወጣቶች ስራና ተማሪዎች እድል መፍጠርና የቤተ ክርስቲያን ሚና በአገር አቀፍ ህይወታቸው ውስጥ ያለውን ሁናቴ የተመለከተ ንግግር አድርገዋል በተያያዘም ወጣቶቹ መንፈሳዊ ትምህርትን ጠንክረው መማር እንደሚገባቸውም ነው የገለጹት ዘቀዱስ ሞሮ አግራጽ ኦሲ ሁለተኛ በስዊድን ሀገረ ስብከት ያሉ መነኮሳትን ጎበኙ ሞገሱን ያለው የሶሪያ የአቆባዊት ቤተ ክርስቲያን ፓትሪያርክ ብፁ ወቅዱስ ሞራ አግናጢዮስ ኤፍሬም ሁለተኛ በስዊድን ሀገረ ስብከት በቅዱስ መስቀል ገዳም እያገለገሉ የሚገኙ መነኮሳትን ጎብኝተዋል በጉብኝቱ ከፓትሪያርኩ በተጨማሪ የፓትሪያርኩ ጸሐፊና የሚዲያ ዳይሬክተር ብፁ አቡነ ዮሴፍ ባሊም ተገኝተዋል ቅዱስነታቸው ከመነኮሳቱ ጋር እያከናወኑ ስላለው አገልግሎት የተነጋገሩ ሲሆን ያሉት ችግሮች ላይ በመወያየት ቡራኬና መመሪያ እንደ ሰጡ ከፓትሪያሪኩ ይፋዊ የማህበራዊ ትስስር ገጽ ያገኘን ነው መረጃ ያመላግታል አምሌ 27 214 ዓ ምት በንቁ ሚዲያ ዝጋጅቶ የቀረበላችሁ ዜና ይህን ይመስል ነበር ከዜናዎቹ ጋር አብሬያቸው ቆዮ ሶስትና ተስፋዬ ከመላዊ ቴክኒክ ክፍል ባለሙያዎች ጋር ነበር በቸር ቆዩ